Salam, Tenestelen, with Tamilkasu Chachin, Yeka Isata Disababa, and now studio Mikarbulachu, Yella to Zinano, Casino Chukar Nardus Pokalening, Wedemajamarazin and Alfalen. Salamimas Fenena, Yamaragat Ratachin, with Itamo Honor Chilu, the Clan Mister Doctor Abi Yamet, Tanakaru. Behmahabarawit Sister Gets Acho Bastala Futmelik, Bazarulet, Behoro Guduru Lega, Dembidolo, his Bagarbamon, Beck Ilimulaga, Hamsa Kilometer Rosmetalon, Ye Dembidolo, Gambilla Godana, Akali Hone, Yemen Gedgbata. Asjam roll. Kilamulaga, Behagrachin, Kafting Adget Yamasmans Gamakam Kalacho, Safrao Chandunel, Taglamisturu, Yagara Salamachin and Bemasta Beck, Begara, Yakababun Mertamanet Lamasadet, and Tagalen, Bloal. Taglamister Abi Hamedina, Mikitel Taglamister, Yauch Good Damnister Demek Amakunan Chamro, Yeluchia Federal Naya Oromia Kalil, Yes Rahala Fuch Betaganubet, Ye Shambu Boku, Yaspaltana, Concrete Menged Mirragana, Ye Shambu, Hagamsa, Yemenged. Batani must jammer sinestrat, Besham Bukatama, Takahidual. Babin Shangul Gunzkil, Bada Wuldumal Warada, Bedaliti, Kondobishina, Bayong Kabaluch, Behiran Messerat Adrgo, Hiot Batafu, Samanest Engilesa Bushlai, Ska Hasus Tamed dresses Serat and Dikatu. Tawasena. Yea, federal like a pig, Ben David Abdisamas Gepkis Kakaraba Bacho, Meto Asrasabasa, which Macacal, Besamanes Donule, and Donjel Tasatwacho, Casabatska has us stamets, and Usrat and Dikatu, Tawasena. Catatu, Litali Chalo, Takasachu, Ben Hasiver, let she asrametemret, Babin Shangul Gumskil, Bada Wuldumal Werada, Bedaliti, Combodina, Bayung Abeluch, Beiron Messeratadrico, Befets Amutwangel, Yes Alasasa Wuchot and Delf, Asrasustashi, Amismetu Noruch, Kaikacho, and Difana Caluna, Andishisus Matus and Asset Dispituch, and Dicat Aluba Madragacho, and Donjel Tesatfuacho, Bongel Hugu Ankats Maseret, Castamas Roto Bacho, quite well. Gudayuk Arbuletina Barrow, Ye Federal, Kaftanya for debate, Tazori Wangel Chlut, Ye Kirker Hidatu, Tatanako, Ye Katitam Miskan, who let Tishi Asrasustamatemret, Bewalo Chlut, Beset of Ferdemaseret, Besamanes Entakashashashlai, and Detasat Fuacho Derajat, Fatanya Monachon Aragato, Casabatametska, Hasustamets, and Userat, and Dikatu. Wessonwal. Akabik, Begatim, Betele Ubutuch, Benetual Labefets Amutun Jaluzure, Bemekaida Chomermaroch, with Itaman Netimba Maragaget, Yegset a Yak in Netimba Masvena, Yesbun Salamanam Ragagat, Lamaragaget, Bemidirect Ratus, Begit at Alabet and Halafinet Bema Wedat, Tagabun Terati Medergumun, Galtzwal. Let Halak Uhe Dasi Gimbata Metanaka, Hulum Yedershon Mawet at Alabet. Tawale. Ye andernetana it were Birmasa ye honon, talak u ye to pehadrasi giddip gambata, la matanaka kulum ze gaider shawli wet andemikapa, ye harari, kilil miketeler semesterader, wezeru misra abdella, galtsawal. Ye talak udasi giddwancha, bekiluba minoro, ye amstorat quita, high million birlemesemet takadun, ye kilu, ye talak udasi giddip his bawit tesat for mastababarets of a spit, as tawqual. ዋንጫው በየወረዳው ለ10 ቀናት ቆይታ እንደሚኖረው የተቆሙት ምክትል ርዕሰ መስተዳድሯ በዚህም የሚከናወኑ ስራዎች በየቀኑ እንደሚገመገሙ አመላክተዋል። ሁሉም ባለድርሻ አካላት በማሳተፍ የአንድነትና የመተሳሰብ መገለጫ የሆነውን ግድብ እንዲጠናቀቅ በትኩረት መንቀሳቀስ ይገባል ብለዋል። የግድቡን ግንባታውን ለማድረግ ባለፉት 6 ወራት ከ1.2 ቢሊዮን ብር በላይ መሰብሰቡ ተጠቁሟል። የአዲስ አበባ ከተማ አስተዳደር የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽፈት ቤት ሐላፊ አቶ ምስክር ነጋሽ በመድረኩ ላይ ተገኝተው ከንቅናቄው ጋር በተያያዘ የተገኘውን ተሞክሮ አካፍለዋል። የአውሮፓ ህብረት ልዑክ በትግራይ ክልል ሰብአዊ ድጋፍ እየቀረበ መሆኑን ገለጸ። የህብረቱ ልዑክና የፊንላንድ የውጭ ጉዳይ ሚኒስትር ፔካ ሃቪስቶ በጉዳዩ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር አመርቂ ውይይት ማድረጋቸውን ገልጸዋል። ፔካ ሃቪስቶ በኢትዮጵያ የሁለት ቀናት ጉብኝት ካደረጉ በኋላ እንዳስታወቁት ዓለም አቀፍ ድርጅቶች በትግራይ ክልል በመልካም ሁኔታ ሰብአዊ ድጋፍ እያቀረቡ ይገኛሉ ብለዋል። የውጭ ጉዳይ ሚኒስቴር እንደገለጸው ሚኒስትሩ ከሚመለከታቸው የኢትዮጵያ የስራ ኃላፊዎች ጋር መክረዋል። በጋምቤላ ክልል የኦኮቦ ወረዳ ነዋሪዎች ያሉባቸውን የመንገድና ሌሎች የመሰረተ ልማት ችግሮች እንዲፈቱላቸው
ጠየቁ። ነዋሪዎቹ በለማች ችግሮቻቸው ዙሪያ ከክልሉ ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። የኦኮቦ ወረዳ ቴርጉል ከተማ በአስቸጋሪ የመልካ ምድራዊ አቀማመጧ ከጀልባና ከሄሊኮፕተር ትራንስፖርት በስተቀር ተሽከርካሪ ገብቶ እንደማያውቅ ተናግረዋል። በዚህ ምክንያት መንገድና ሌሎች መሰረተ ልማቶች የወረዳ ነዋሪዎች ዘመናት ጥያቄ ሆኖ እንደቆየ ተመልክቷል። የወረዳው ነዋሪዎች በክልሉ ከፍተኛ የስራ ኃላፊዎች ጋር በቴርጉር ከተማ በነበራቸው የውይይት መድረክ ላይ የመንገድ፣ የጤና፣ ትምህርትና ሌሎች ልማት እንዲሁም የመልካም አስተዳደር ጥያቄዎችን አንስተዋል። ነዋሪዎቹ የመንገድ መሰረተ ልማት ተደራሽ ባለመሆኑ ከሌላ አካባቢ ለመገናኘትም ሆነ የመልካም አስተዳደር ችግር መፍታት እንዳልቻሉ ተናግረዋል። ወረዳውን ከዞኑና ሌሎች ወረዳዎች ጋር ለማገናኘት የተጀመረው የመንገድ ግንባታ ሳይጠናቀቅ አመታት ማስቆጠሩንም አስረድተዋል። በወረዳው በቂ የጤና፣ የንጹህ ውሃ መጠጥ ውሃና መድኃኒት አቅርቦት ባለመኖሩ ለተለያዩ የጤና ችግር እየተዳረጉ መሆናቸውን ነዋሪዎቹ ገልጸዋል። የክልሉ ምክትል ርዕሰ መስተዳደር አቶ ተንካይ ጆክ በበኩላቸው በህዝቡ የተነሱትን የልማት ጥያቄዎች እንደ አስፈላጊነታቸው በቅደም ተከተል ምላሽ ለመስጠት ይሰራል ብለዋል። የአሜሪካ ዶላር አባስተን እንሰጣለን በማለት ሲያጭበረብሩ የነበሩ ካሜሮናውያን በቁጥጥር ስር ዋሉ። የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር በ24 ሰዓት ውስጥ 4 ሚሊዮን የአሜሪካ ዶላር ገንዘብ አባስተን እንሰጣለን በማለት ሲያጭበረብሩ የነበሩ ሁለት ካሜሮናውያንን በቁጥጥር ስር መዋሉ አስታውቋል። በአዲስ አበባ ከተማ በማታለል ወንጀል ላይ ተሰማርተው የነበሩ ሁለት ካሜሮናውያን የአሜሪካ ዶላርን ጨምሮ የተለያዩ ሀገራት የገንዘብ ኖቶችን በ24 ሰዓት ውስጥ እያባዛን እንሰጣለን በማለት ሲያጭበረብሩ ከብሔራዊ መረጃና ደህንነት አገልግሎት ጋር በጋራ በተደረገ ጥብቅ ክትትል በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። በፓስፖርት ስማቸው ናዋ ሳምሰን እና ጁዲ አያምባክ ተብለው የሚጠሩት እነዚህ ተጠርጣሪዎች በአዲስ አበባ ቆይታቸው ማርክ እና ሳምሶን በሚሉ ሐሰተኛ ስሞች እንደሚጠቀሙ የጠቀሰው ኮሚሽኑ የደቡብ አፍሪካ ዜግነት ጭምር እንዳላቸው በመናገርና ከተለያዩ ኢትዮጵያውያን ዜጎች ጋር ግንኙነት በመፍጠር ሲንቀሳቀሱ የነበረ ሲሆን የማታለል ተግባራቸውን ለመፈጸም ሲጥሩ በተደረገው የተቀናጀ ክትትል እጅ ከፍንጅ ተይዘዋል። በገበያ ተስስር ችግር የአዞ ምርትን በሚፈለገው ደረጃ ለገበያ ማቅረብ አለመቻሉን በደቡብ ክልል የአርባ ምንጭ አዞ እርባታ ጣቢያ አስታወቀ። ከጣቢያው ጽፈት ቤት ያገኘነው መረጃ እንደሚያመለክተው ከ1992 ዓ ም ጀምሮ ምርቱ ለዓለም ገበያ ያልቀረበው የገበያ ትስስር በሚፈለገው ደረጃ ባለመኖሩ ነው ተብሏል። በ2010 ዓ ም ለምርት የደረሱ 1500 አዞች የገበያ ትስስር ባለመፈጠሩ ታርደው ቆዳቸው እንዲቀመጥ ተደርጓል። ከገበያ ትስስር ችግር ባለፈ የበጀት እጥረትና የሀገር ውስጥ ባለሀብቶች በዘርፉ የሚያሳትፍ አሰራር አለመኖር ላለው ማነቆ ተጠቃሽ መሆናቸው ተገልጿል። የአርባ ምንጭ አዞ እርባታ ጣቢያው ኮሮና ቫይረስ ከመከሰቱ በፊት በዓመት በአማካኝ ከ800 እስከ 1000 ድረስ የውጭ ሀገር ቱሪስቶች ይጎበኙት እንደነበር በመግለጽ በየዓመቱ በአማካኝ እስከ 1 ሚሊዮን ብር ይገኝ እንደነበረ የጽህፈት ቤቱ መረጃ ጠቁሟል። የስራ ስምሪት አሰራርን ታሳቢ ያደረገ ዘመናዊ የስራ ፈላጊዎችንና የስራ ሁኔታ ምዝገባ ስርዓት ሊዘረጋ መሆኑን የሰራተኛና ማህበራዊ ጉዳይ ሚኒስትር አስታወቀ። ዝቅተኛ የደሞዝ መጠንን ለመወሰን የሚያስችል መመሪያ እየተዘጋጀ መሆኑን፣ የክልል ቢሮዎች በውጭ ሀገርም ሆነ በሀገር ውስጥ እየሰሩ ያሉትን ሰራተኞች መብት ለማስጠበቅ ሊተጉ እንደሚገባም ተገልጿል። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንዳሉት ሚኒስትሩ የስራ ገበያ መረጃ በሀገሪቱ ያለውን የስራ ሁኔታና የስራ ፈላጊዎችን መረጃ ማደራጀት መሆኑን ገልጸው በአሁኑ ወቅት የስራ ፈላጊዎች መረጃ በወረቀት እየተመዘገበ እንደሆነ ስራውን ለማገዝ የክልል ቢሮዎች የስራ ፈላጊዎችን መረጃ በአግባቡ መያዝ እንዳለባቸው አስረድተዋል። ለውጭ ሀገር ዜጎች የስራ ፈቃድ ከመስጠት ባሻገር በተፈቀደላቸው አግባብ ብቻ እየተንቀሳቀሱ መሆኑን ለማጣራት እየተሰራ ነውም ብለዋል። በሂደቱ ያለ አግባብ ሲሰሩ የተገኙ መኖራቸውን ጠቁመው ክልሎች ፈቃድ መስጠትን ብቻ ሳይሆን የቁጥጥር ስራን አጠናክረው እንዲቀጥሉ አሳስበዋል። ዝቅተኛ የደሞዝ መጠንን ለመወሰን የሚያስችል መመሪያ እየተዘጋጀ መሆኑና የክልል ቢሮዎች በውጭ ሀገር የሚሰሩትንም ሆነ በሀገር ውስጥ እየሰሩ ያሉትን ሰራተኞች መብት ለማስጠበቅ ሊተጉ ይገባል ብለዋል። የውጭ ዜና። ቻይና የኮሮና አመጣጥ እየመረመረ ላለው የዓለም አቀፉ ጤና ድርጅት ቡድን ቁልፍ የሆኑ መረጃዎችን መከልከሏ
ተሰማ። የስነ ህይወት ተመራማሪው ዶሚኒክ ዱዋየር ቡድኑ መጀመሪያ ተመዘገቡ የተባሉ ህሙማንን ጥሬ መረጃ እንዲሰጧቸው መጠየቋቸውንና ይህም ደግሞ የተለመደ አሰራር መሆኑን ለሮይተርስ፣ ዋል ስትሪት ጆርናል እና ኒውዮርክ ታይምስ ተናግሯል። ነገር ግን በጠየቁት መሰረት ሳይሆን ያገኙት አጭር ማጠቃለያ ነው ተብሏል። መርማሪዎቹ እንደ አውሮፓውያኑ አቆጣጠር ታህሳስ 2019 በኮሮና ቫይረስ የተያዙ የመጀመሪያ ህሙማን የተባሉት 174 ኬዞችን ጥሬ መረጃ እንዲሰጣቸው ጠይቀው ነበር። መጀመሪያ ከተያዙት መካከል ቫይረሱ ተገኝቶበታል የተባለው የውሃን የስጋ ገበያ ጋር ንክኪ አላቸው የተባሉ ግማሾቹ የሚሆኑት ብቻ በመሆናቸው መረጃ እንዲሰጠን አጥብቀን እየጠየቅን ያለ ነው ብለዋል። ቲያ ኮልሰን ፊሸር የተባሉ የተመራማሪው ቡድን አባልና የወረርሽኝ ከፍተኛ ባለሙያ በበኩል ቸው ምርመራው በከፍተኛ ሁኔታ ጂኦፖለቲካል መልክ እንዳለው ለኒውዮርክ ታይምስ ተናግሯል። በሚቀጥለው ሳምንት ይወጣል ተብሎ በሚጠበቀው የመርማሪው ቡድን የመጨረሻ ሪፖርት ላይ የቻይና የመረጃዎች ክልከላ እንደሚካተትም ተናግሯል። ክብራን ተመልካቾቻችን ለእለቱ ይዘን የቀረብናቸው ዜናዎች እነዚህን ይመስሉ ነበር። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ እንዲሆንላችሁ ባክብሮት የምጋብዘው ናርዶስ ቦጋለ ነኝ። መልካም ጊዜ።